ሰላም የዩቲዩብ ኤጁኬሽናል ቻናል ትምህርት ተከታታዮች እንደምን ከረማችሁ? ዘላለም ግዛው ነኝ። ዛሬ ቀጣዩን መሰረታዊ የሂሳብ ህጎች መካከል የተወሰኑትን አሳያችኋለሁ። በጽሞና ተከታተሉ። ስድስተኛው ህግ ወይም መመሪያ ብዬ ያቀረብኩላችሁ አ ሲቀነስ ፈ እኩል ይሆናል ምንድነው ወይም ስንት ነው የሚለው ነው። አ ሲቀነስ ፈ እኩል ይሆናል ፖዚቲቭ ይሆናል ማለት ነው መልሱ። ያ ማለት ምን ማለት ነው? አ ከፈ የሚበልጥ ቁጥር ከሆነ ማለት ነው። በዚህ በአ ቦታ የምናስገባው ቁጥር ከፈ የሚበልጥ ከሆነ ሁሉ ጊዜ መልሳችን ፖዚቲቭ ይሆናል ማለት ነው። እዚህ ጋር በምሳሌ እንደምትመለከቱት 200 ከ110 ይበልጣል። ያው በአ ቦታ 200ን ብናስገባ በፈ ቦታ 110ን ብናስገባ መልሳችን 99 ወይም ደግሞ ፖዚቲቭ 99 ይመጣል ማለት ነው። ግን አ ከፈ ኔጌቲቭ የሚመጣበት መልስ እንዴት ነው? አ ከፈ የሚያንስ ቁጥር ከሆነ ማለት ነው። ያ ማለት በአ ቦታ የምናስገባው ቁጥር አነስተኛ ከሆነ ከፈ አንፃር መልሳችን ሁሉ ጊዜ ኔጌቲቭ ይሆናል ማለት ነው። ስለዚህ 110 ሲቀነስ 200 ስናደርግ ኔጌቲቭ 99 ይመጣል። ስለዚህ ይሄ በጣም ቀላል የሚመስል የሂሳብ ህግ ነው። ሆኖም ግን በአግባቡና በጥንቃቄ ማንሰራ ከሆነ ለትልቅ ስህተት ይዳርገናል ማለት ነው። ሌላኛው ሰባተኛው ህግ ኔጌቲቭ አ ሲቀነስ ፈ ምን ያህል ይሆናል ወይም ምን ይሆናል የሚል ነው። እዚህ ጋር ኔጌቲቭ አ ሲቀነስ ፈ መልሱ ሁሉ ጊዜ ኔጌቲቭ ይሆናል። መቼ? አ ከፈ ቢያንስም ቢበልጥም ወይም እኩል ቢሆንም ማለት ነው። አ ከፈ ቢያንስም አ ከፈ ቢበልጥም አ ከፈ እኩል ቢሆንም ሁሉ ጊዜ መልሱ ኔጌቲቭ ነው። እዚህ ጋር በምሳሌ 110 ሲቀነስ 200 ኔጌቲቭ 310 ይመጣል። ወይም እዚህ ጋር እንደምትመለከቱት ኔጌቲቭ 200 ሲቀነስ 110 ያው ኔጌቲቭ 310 ይመጣል። ወይም እኩል ቢሆን ደግሞ ኔጌቲቭ 200 ሲቀነስ 200 ኔጌቲቭ 400 ይመጣል። ወይም ያኛውን ቁጥር ብንወስድ ያው የቁጥሩ ብልጫ ይለያያል እንጂ መልሳችን ኔጌቲቭ ነው የሚመጣው ማለት ነው። ስምንተኛው ህግ ኔጌቲቭ አ ሲደመር ፈ ምን ያህል ይሆናል ነው። ኔጌቲቭ አ ሲደመር ፈ መልሳችን ኔጌቲቭ ይመጣል። መቼ ነው? አ ከፈ የሚበልጥ ቁጥር ከሆነ ብቻ ማለት ነው። እዚህ ጋር በምሳሌ ስትመለከቱ ኔጌቲቭ 10 ሲደመር 9 መልሱ ኔጌቲቭ 1 ነው የሚለው። ምክንያቱም 10 ከ9 የምትበልጥ ስለሆነ ማለት ነው። እዚህ ጋር በአ ቦታ 10ን ብናስገባ በፈ ቦታ አነስተኛ ቁጥር የሆነውን 9ን ብናስገባ ስለዚህ ሁለቱ በሚደመሩበት ሰዓት መልሳችን ኔጌቲቭ ነው የሚመጣው። እዚህ ጋር እንደምታዩት ኔጌቲቭ 1 ሆኗል ማለት ነው። ነገር ግን ፖዚቲቭ የሚመጣበት ደግሞ መቼ ነው? አ ከፈ ካነሰ ማለት ነው። እዚህ ጋር የምናስገባው ቁጥር ከፈ የሚያንስ ከሆነ ወይም በአ ቦታ የምናስገባው ቁጥር ከፈ የሚያንስ ከሆነ መልሳችን ፖዚቲቭ ይሆናል ማለት ነው። እዚህ ጋር ላይ የወሰድነው በምሳሌ ብንመለከት 9 ከ10 ያንሳል። ስለዚህ ኔጌቲቭ 9 ሲደመር 10 1 ይመጣል ማለት ነው። ሌላኛው ደግሞ ሁለቱም እኩል ቢሆኑስ? የምንደምራቸው ቁጥር እኩል ሆነው ግን አንደኛው ፖዚቲቭ አንደኛው ኔጌቲቭ ቢሆን ምን ይመጣል ነው የሚለው። እዚህ ጋር ለምሳሌ
ኔጌቲቭ መ ሲደመር ፖዚቲቭ መ ምን ይሆናል ነው የሚለው። ስንደምረው ሁሉ ጊዜ 0 ነው መልሳችን የሚሆነው። 9 ከ9 እኩል ነው። ስለዚህ ኔጌቲቭ 9 ሲደመር 9 ሁሉ ጊዜ መልሳችን 9 ይሆናል ማለት ነው። ሌላውና 9ኛው ህግና በጣም ጠቃሚው የማብዛት ህግ ሲሆን ጂ ሲባዛ ኤ ምን ያህል ይሆናል ነው የሚለው። ሁለቱም ቁጥሮች ፖዚቲቮች ከሆኑ ሁሉ ጊዜ መልሳችን ፖዚቲቭ ይሆናል ማለት ነው። ያ ማለት ፖዚቲቭ 10 ሲባዛ ፖዚቲቭ 12 ፖዚቲቭ 120 ይመጣል። ነገር ግን ከሁለት አንዱ ደግሞ ኔጌቲቭ ቁጥር ቢሆን መልሳችን ኔጌቲቭ ይሆናል ማለት ነው። እዚህ ጋር እንደምትመለከቱት ኔጌቲቭ ጂ ሲባዛ ኤ ወይም ኔጌቲቭ ኤ ሲባዛ ጂ ምን ይሆናል ነው መልሱ የሚለውና የሁለቱም ተመሳሳይ ነው። ያው ቁጥሩ ነው እንጂ ወይም ቫሪያብሎቹን አቀያየርናቸው እንጂ ከሁለት አንዳቸው ኔጌቲቭ ከሆነ ሁሉ ጊዜ መልሱ በብዜት ሲሆን ኔጌቲቭ ይሆናል ማለት ነው። እዚህ ጋር በምሳሌ እንደምትመለከቱት ኔጌቲቭ 10 ሲባዛ 100 ወይም ኔጌቲቭ 100 ሲባዛ 100 ቁጥሩን ብናቀያይረውም ከሁለት አንዱ ኔጌቲቭ ስለሆነ ኔጌቲቭ 1000 ይመጣል ማለት ነው። ሌላኛውና 10ኛው በጣም ጠቃሚ የሂሳብ ህግ የማካፈል ህግ ሆኖ ነገር ግን ከሁለት አንዱ ኔጌቲቭ በሚሆንበት ሰዓት ያው የኔጌቲቭ አቀማመጡ እኔ ግልጽ እንዲሆንላችሁ ነው እንጂ አንዴ ከገባችሁ ትረዱታላችሁ። ስለዚህ ኔጌቲቭ ጂ ሲካፈል ኤ ወይም ፖዚቲቭ ጂ ሲካፈል ኔጌቲቭ ኤ ወይም ኔጌቲቭ ሲባዛ ጂ ሲካፈል ኤ ምን ያህል ይመጣል ነው የሚለው። ስለዚህ በሶስቱም አይነት አቀማመጡ የኔጌቲቭ ምልክቷ አቀማመጧ በተለያየ መንገድ ብትቀመጥም መልሳችን ከሁለት አንዱ ኔጌቲቭ ምልክት ካለ በማካፈል ጊዜ መልሳችን ሁሉ ጊዜ ኔጌቲቭ ይመጣል ማለት ነው። እዚህ ጋር በምሳሌ እንደምትመለከቱት 144 ሲካፈል ኔጌቲቭ 12 ወይም ኔጌቲቭ 144 ሲካፈል 12 ወይም ኔጌቲቭ ሲባዛ 144 ሲካፈል 12 መልሳችን ኔጌቲቭ 12 ይመጣል። ስለዚህ እነዚህ በጣም ወሳኝ የሆኑ በቀላሉ የማይታዩ ወሳኝ የሆኑ የሂሳብ ህጎች መካከል ነው ዛሬም ያቀረብኩላችሁ። ሌሎቹን እንደዚሁ በሌላ ጊዜ እስከማቀርብላችሁ ድረስ ሰብስክራይብ እና የኖቲፊኬሽን ኪን ያልተጫናችሁ እንድትጫኑ ላይክም እንድታደርጉ እንግዲህ እንስታደርጉ ያያችሁት ትምህርት ጠቅሞኛል ወደነዋል ብላችሁ ካላችሁ እንደዚሁም ደግሞ ለሌሎች እህትና ወንድሞች እንድደርሳቸው ደግሞ ሼር እንድታደርጉላቸው ገንቢ ሐሳቦችን ወይም ደግሞ ማስተካከል የሚገባኝን አስተያየቶች ደግሞ በኮሜንት ሐሳብ መስጫ ላይ ሐሳባችሁን እንድትሰጡኝ ያልኩኝ በድጋሚ እስከምንገናኝ ድረስ ሰላም ቆዩኝ። ቻው።